የኢትዮጵያ መከላከያ ሠራዊት ሀገሩን አሳልፎ የሚሰጥ ሠራዊት አይደለም። በምንም ተአምር ሀገሩን ኢትዮጵያን ለማፍረስ ሲኦል እንገባለን የሚለውን ጁንታ ቡድን ሳይጠፋ የኢትዮጵያ መከላከያ ሠራዊት አንገቱን ያጥፋል ማለት አይቻለም። ይሄ ሠራዊት በ17 ቀን ከመቀሌ አውጥቶ የከተታቸው ጉርጓድ ያበቃ ማስተር ማይንዱን የማረከ ጀግና ሠራዊት ነው ያለው። የወታደር ጀግንነት የጀግንነት ምንጩ ህዝብ ነው። አይዞህ የሚል ህዝብ ካለ ይሄ ሠራዊት የሚመለስ ሠራዊት አይደለም። ድሮም ህዝባዊ ሠራዊት ነው፣ አሁንም ህዝባዊ ሠራዊት ነው። እርግጠኛ መሆን የሚቻለው ይሄን ኃይል የመጨረሻው ከምድረ ገጽ ለማጥፋት እስካልተቻለ ድረስ እሚተኛ ኃይል የለም። ወንድ ሴት ወታደር ብቻ ነው። በእርግጠኝነት ጁንታውን ማሸነፍ እንደምችል ማንም ሰው ላይ ጥርጣሬ መግባት የለበትም። ምክንያቱም እኔ ከራሴ ነው የምወስደው። እኔ 30 ምናምን ዓመት ሆኖኛል ውትድርና የቆየሁበት ጊዜ። አሁን ያለሁበት ሁኔታ ስገባ ያለው የሠራዊቱ ሞራል በዚህ ዕድሜ ወጣት እንደሆነ ያደረገኝ።